ሰላም ተመልካቾቻችን እንዴት ከረማችሁ? ይህ በሀቅ ቼክና በሀገሬ ቲቪ የተዘጋጀ ዘውትር ማክሰኞ ምሽት የሚቀርብላችሁ ከውሸቱ ባሻገር የተሰኘው ሳምንታዊ ፕሮግራማችን ነው። እንግዲህ በዚህ ሳምንት የኢትዮጵያ ንብረት በኢትዮጵያ መንግስት ተዘርፎ ወደ ዱባይ እየሄደ ነው ስለሚለው መረጃ የምናይ ይሆናል። እንደገናም በተጨማሪ በመስቀል ደመራ በዓል አንዲት ህፃን ልጅ በፌዴራል ፖሊስ ተወሰደች ስለተባለው መረጃ የምናወራ ይሆናል። በቀጣይ ደግሞ ሳፋሪኮም ኢትዮጵያና በአማራ ባንክ ስም ስለተከፈቱ የሐሰት አካውንቶች የምናወራ የሚሆን ይሆናል። ከውጭ ሀገርም እንደዚሁ የዩክሬን ፕሬዚደንት ዘለንስኪ ሚስት 1.1 ሚሊዮን ዶላር የሚያወጣ ጌጣጌጥ ገዛች ስለተባለው መረጃም የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንዴት ነህ ክሪዌ? ሰላም ሰሚ፣ እንዴት ነሽ? ሁሉ ሰላም? ሁሉ ሰላም። እስኪ አንተ ጋር ስላለው መረጃ ትንሽ ንገረን። በጣም አሪፍ። እንግዲህ መግቢያችን ላይ ቅድም ስትናገሪ እንደነበረው የመጀመሪያው መረጃችን የሚሆነው የከበዱ ማዕድናት ጽላቶች እና ጥንታዊ ቅርሶች የሚባሉት በዚህ በኢትዮጵያ መንግስት አማካኝነት ከአማራ ክልልና ከትግራይ ክልል ተሰርቀው በአሁኑ ሰዓት ላይ በዱባይ የኢትዮጵያ ኤምባሲ ውስጥ እንደሚገኙ ከእንደገና ደግሞ ግማሹ ለዚህ ለዱባዩ ፕሬዚዳንት ለንጉስ እዛው እንደሚያስቀራቸው፣ የቀሩት ደግሞ ገሚሱ ደግሞ ወደ ሮም ቫቲካን ለጥናት በሚል ሊሄዱ እንደተዘጋጁ የሚያሳይ ጽሁፍን በመጻፍ አጋርቶት ነበር። ይህ የቴሌግራም አካውንት ከ300,000 በላይ ፎሎወር አለው። እንግዲህ አስቢ፣ ብዙ ይሄኛው ፖስት ብቻ ብዙ ላይኮች ነበሩት፣ ብዙ ኮሜንቶች ነበሩት። እርግጠኛ ከ100,000 በላይ እዚህ እስከ ቪዲዮ እስከገባንበት ጊዜ ድረስ ከ100,000 በላይ እይታዎች ሁላ ነበረው ይህ የቴሌግራም ፖስት ማለት ነው። እንግዲህ እንደምታውቂው ይሄ የቅርሶች መሰረቅ ምናምን አዲስ አይደለም። ልጅ ጦርነት ባለ ቁጥር እንደዚህ አይነት ነገሮች ይበዛሉ። ለምሳሌ የኢትዮጵያን የታሪክ አጋጣሚ ብንመለከት የአጼ ቴዎድሮስ ሁለተኛው ከእንግሊዝ ጋር ጦርነት ላይ በነበሩበት ወቅት ላይ በተለይ የመቅደላው ጦርነት ላይ እንግሊዞች እንዳሸነፉ እናስታውሳለን። እሱን ጦርነት ካሸነፉ በኋላ በኢትዮጵያ ውስጥ ያሉ በተለያዩ ገዳማቶች ውስጥ ያሉ መጽሐፎችን፣ ቅርሶችን፣ እነዚህ ውድ ውድ የተባሉ በዛውን ወቅት የነበሩ ነገሮችን ወስደው እንደነበር እናስታውሳለን ወደ ሀገራቸው። የቅርብ ጊዜ ትዝታ ደግሞ ማውራት ካስፈለገ በዚህ በፈረንጆቹ 1930ዎቹ አካባቢ ጣሊያኖች ከአክሱም የአክሱምን ሀውልት የምታስተውልሽ ከሆነ ወስደውት ነበረ። ከዛ እንደተመለሰ እናስታውሳለን። መመለስ ችሎ ነበር። ስለዚህ ይሄ አዲስ አይደለም። በዚህ በታሪክ አጋጣሚ በተለይ ግጭቶች ባሉበት ሰዓት ላይ ይሄ ቅርሶች መሰረቅ፣ መውጣት፣ መግባት ምናምን ያለ ነው። ነገር ግን ከዚህ ጋር ተያይዞ የተለያዩ ሐሰተኛ መረጃዎች ሊፈበረኩ ይችላሉ። ለምሳሌ በሰሜኑ ጦርነት ጋር ተያይዞ አንድ አፍሪካኒስት ዶት ኮም የተሰኘ አንድ የዜና ድረገጽ ነበር። እሱ ምንድን ነው ያለው? በዚህ የፌዴራሉ መንግስት ከትግራይ በተለይ ከገዳማቶችና ከቤተክርስቲያኖች የሰረቃቸውን እነዚህ ጽላቶች ምናምን ጥንታዊ ቅርሶችን ለገበያ አቅርቧል በማለት አፍሪካኒስት የውጭ ድረገጽ ነው እና በዜና ነው በእንግሊዝኛ ዜና ነው ይህን ያስነበበው ማለት ነው። እና ቪዲዮ ነበር ያያያዘው። ቪዲዮ ላይ የምታዩ ምንድን ነው፣ በቃ ሰዎች ፎቶ ሲነሳ ለመሸጥ እንደሚቀርብ ነገር ነው የሚመስለው ማለት ነው። የእሱን የአፍሪካኒስ ዶት ኮምን ዜና እኛ ሀገር አምጥተው የተለያዩ የፌስቡክ ገጾች ሼር ሲያደርጉ ነበር፣ ሊንኩን እያመጡ ማለት ነው። እኛ አጣርተነው ነበር ቪዲዮ ግን ከረጅም ከመቶ ዓመት በኋላ ከመቶ ምናምን ዓመት በኋላ ወደ ኢትዮጵያ የተመለሱ ጥንታዊ ቅርሶችን ነበር የሚያሳይ፣ ወደ ሀገር ሲመለሱ ማለት ነው። ከብዙ ንግግሮችና ጭቅጭቆች በኋላ የተመለሱ ቅርሶች እንደሆኑ እንደሚያሳይ ማረጋገጥ ችለናል። እንግዲህ አሁንም በአማራ ክልል ካለው ግጭት ጋር ተያይዞ ነው ይሄኛው አሁን ይህ የቴሌግራም አካውንት በፌዴራሉ መንግስት ወይም በኢትዮጵያ መንግስት ተሰርቀው ለሽያጭ ለዩኤኢ ማለት ነው ለዩናይትድ አረብ ኤሚሬትስ እዛ ኤምባሲ የተቀመጡ የኢትዮጵያ ቅርሶች ናቸው ብሎ ነበር ሽያ ያደረጉ እና ምንድነው አሁን ይሄ መረጃውን ወይም ምስሉን ለማጣራት አንድ ሂደት ስንሄድ ይሄኛው የቴሌግራም አካውንት ከዚህ ከፖስቱ በተጨማሪ ውስጥ የጻፋቸው ጽሁፎች ምንድን ነው የሚሉት በኢትዮጵያ በዛ በዱባይ በኢትዮጵያ ኤምባሲ ያሉ ሰዎች እንደነገሩት ነው ሁላ እና ከዚህ ከፎቶ ላይ የራሱን ወተርማርክ ለምሳሌ አንቺ የሆነ ፎቶ አንስተሽ ባለቤትነቱ የአንቺ ፎቶ እንደሆነ ሰው እንዲያቅልሽ የራስሽን የሆነ ጽሁፍ ነገር ታስገቢያለሽ። ልክ እንደዚህ ሁሉ ነው የቴሌግራም አካውንት የራሱን ስም አያይዞ ነው እንትን ያደርገው ማለት። ስለዚህ ውስጥ ካሉ ሶርሶች ምንጮች ነው የደረሰኝ እኔ ነኝ ፎቶ የእኔ ነው ብሎ ነበር ሼር ያደረገው። እንግዲህ እንደምታውቂው የዚህ የዩናይትድ አረብ ኤሚሬትስ ፕሬዚዳንት መሐመድ ቢን ዛይድ እና ጠቅላይ ሚኒስትር አብይ አህመድ የጠበቀ ግንኙነት እንዳላቸው እናውቃለን።
በቀሩም ቢንዛይድ ወደ ኢትዮጵያ መጥተው ነበርና አንዳንድ ስምምነቶች ነበሩ። ከዛ ባለፈ ደግሞ የተለያዩ ቦታዎችን እየሄዱ ጠቅላይ ሚኒስትሩ ሲያስጎበኛቸው እንደነበሩ የተለያዩ ቪዲዮዎችም ሲወጡ ቆይቷልና እንግዲህ ጠቅላይ ሚኒስትሩና ፕሬዝዳንቱ ጥብቅ የሆነ ግንኙነት እንዳላቸው ማወቅ እንችላለን። እንግዲህ ሀቀቼክ ይሄ የቴሌግራም አካውንት ናቸው ብሎ ተመልካቾቻችንን በስክሪን ላይ መመልከት ይችላሉ። በዛ ላይ አንዱ ወርቅ ነው እንደ አይተሽዋል አንቺም አንደኛው ወርቅ ነው አንዱ ደግሞ የታሸጉ ነገሮችን የሚያሳይ የተደረደሩ ማለት በብዛት ነው። እንግዲህ ሁለቱን ምስሎች አጣርተን ነበር። የመጀመሪያው ምስል ስናጣራ በተለይ ወርቅ የወርቅ የሚታይበት ፒክሎክ የተሰኘ አንድ ድረገጽ ላይ ተጋርጦ አግኝተናልና ያ ድረገጽ ላይ ያ ወርቅ ሲጋራ ለሽያጭ እንደቀረበ ነው የተነገረው። ከዛ ባለፈ ያንን ወርቅ መግዛት የሚፈልግ ሰው በማለት ስልክ ቁጥር ተቀምጧል። +27 ብሎ የሚጀምር ማለት ነው። የኛ ሀገር +251 ነው። ይሄ የካንትሪ ኮድ ማለት ነውና +27 ብሎ ነው የተቀመጠው። +27 ደግሞ የሳውዝ አፍሪካ መሆኑን ማረጋገጥ ይችላል። ነገር ግን አንደኛ ለንግድ ነው የቀረበው፣ ያኛውም ደግሞ ለሽያጭ እንደቀረበ ነው የቴሌግራም አካውንትም ክሌም ያደረገው። ግን በኋላ ላይ ይህ የት ነው የሚገኘው ብለን ዲቴል ወደ ውስጥ ዌብሳይቱ ላይ ያሉት መረጃዎች ስንመለከት ወርቁን ይህን ወርቅ ብቻ ሳይሆን ሌሎችን ማዕድናቶችን መግዛት የሚፈልግ በአካል ወደ ሳውዝ አፍሪካ ወደ ጆሃንስበርግ ሳውዝ አፍሪካ ጆሃንስበርግ ወዳለ ኦፊሳችን መምጣት ይችላል የሚሉ መግለጫዎች በውስጡ ነበሩና ይሄ አንደኛው አመላካች ነው ማለት ነው። ይህ የጎልድ ይሄ የወርቁ ተሰርቆ ማዕድንም ብሎ ነው የገለጸው። እንግዲህ እሱ እንትን እንደሆነ ማወቅ እንችላለን፣ ከዚህ ተወስዶ እንደሆነ ማረጋገጥ ይችላል። ሁለተኛው ደግሞ ይሄ የተደረደሩ የታሸጉ ቃዎችን የሚያሳየው እሱን ደግሞ ስናጠራ ኦዝዱር ሙሽላር የተባለ አንድ የቱርክ ድረገጽ ነበር እና እሱ ላይ ተጋርቶ አግኝተናል። ምንድነው መሰለሽ የሚለው እዛ ላይ እንደዚህ ከቤት ለቤት የትራንስፖርት አገልግሎት ለምሳሌ እኛ ሀገርም ተጀምሮ ነበር ካስታወሽ። ቤት ስትለቂ አንድ ድርጅት አለ፣ የራሱ መኪና አለው፣ የራሱ ሰራተኞች አሉ። ከዛ ቤትሽ ከመጡ በኋላ እቃዎችሽን በእንትን ታሽገው በስነ ስርዓት በካርቶን ታሽጎ ይወስዳሉ። ሁላ ሪስፖንሲብል ናቸው የሚሰበር እቃ ካለ ለመክፈል ነው። እና እንደዚህ አይነት ስራዎችን የሚሰራ ቱርክ ያለና ድርጅት መሆኑን ማረጋገጥ ይችለናል። ይሄ ኦዝዱር ሙሽላር የተባለው በቱርክ የሚገኘው ድርጅት ማለት ነው፣ ኦርጋናይዜሽን። ስለዚህ ይህ የቴሌግራም አካውንት ይሄ በአሁኑ ሰዓት በአማራ ክልል ካለው ግጭት ጋር ነው ኦፍኮርስ የመጣው። ነገር ግን በአማራ ክልልም በትግራይ ክልልም ነው የሚለው በሁለቱም በነበሩ ግጭቶች ላይ የተሰረቁ ናቸው። በፌደራል መንግስት የተሰረቁት እነዚህ የጥንታዊ ቅርሶች ወደ ዱባይ በዱባይ የኢትዮጵያ ኤምባሲ ውስጥ እንደሚገኙ እና ራሱ መሐመድ ቢን ዛይድ እነዛን ግን ከፊሎቹን እንደሚያስቀራቸው እዛው ማለት ነው። የቀሩትን ደግሞ ወደ ሮም ቫቲካን ለምርምር በሚል ነገር ሊሄዱ እንደተዘጋጁ የሚል መረጃ ያለው ነገር ነበር እንትን ማለት ነው ያሰራጨው። አሁን እዚህ ጋር እኛ መናገር የምንፈልገው ቅድም ምስል እንደነበረው በጦርነት በግጭቶቹ ወቅት ቅርሶች ይሰረቃሉ። የተለያዩ የቤተክርስቲያን የሚሆኑ የጥንታዊ ቅርሶችም ይሰረቃሉ። ነገር ግን አሁን እኛ ይህን ስንናገር አልተሰረቁም እያልን አይደለም፣ ሊሸጡ ነው ላይሸጡ ነው እያልን አይደለም። ነገር ግን ይህ የቴሌግራም አካውንት ሊሸጡ የቀረቡ ናቸው ብሎ ከዛ ባለፈ ቅድም እንደተናገርኩት ከኤምባሲው ውስጥ የደረሰኝ መረጃ ነው ብሎ ፎቶን የራሱን ወተርማርክ አስቀምጦ ሼር ያረገው በቃ ሌላ ኢንቴንሽን እንዳለው ማወቅ ትችላለች። ወይም እነዚህ ምስሎች ከሌላ ቦታ ወስዶ እንደተጠቀመ ማረጋገጥ ይችላል ማለት። ስለዚህ በዚህ ሳምንት ካገኘ ነው የመጀመሪያ ሀሰተኛ መረጃ ይህ ነበር ማለት ነው። በጣም ጥሩ። እንግዲህ ሁለተኛው መረጃችን ደግሞ በመስቀል ደመራ በዓል አንዲት ሕፃን ልጅ በፌዴራል ፖሊስ ተወሰደች የሚለው ነው አይደለ? አዎ አይተሽዋል አይደል? እሱ ደግሞ ምን መሰለሽ፣ ባለፈው ሳምንት በኤክስ ማለት ትዊተር ኤለን መስክ ከገዛ በኋላ ሎጎውንም ስያሜውንም አንዳንድ ፊቸሮችንም ውስጥ ቀይሮታል። ከዚህ በኋላ ኤክስ እያለን ስናወራ የድሮን ትዊተር እያለን እያወራ እንደሆነ ተመልካቾቻችን እንዲረዱ እንፈልጋለን። እና ይህ አንቺ ያልሽው ምስል ፌዴራሎች ጋር ህፃኗ ይዘዋት የሚያሳየው ምስል ትዊተር ላይ ብቻ ሳይሆን ፌስቡክ ላይም የተለያዩ ማህበራዊ ሚዲያዎች ላይ በስፋት ሲጋራ ነበር። እንደምታስታውሹ ባለፈው ሁለት ሳምንት ኢትዮጵያ የተለያዩ በዓላቶችን አስተናግዳ ነበር። ከዛ መካከል አንደኛው የመስቀል ደመራ በዓል አንደኛው ነው እና በዛ ላይ እንትን ተሰጥቶ ነበር። የፖሊስ ኮሚሽንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ ሰጥተው ነበር። በተለይ ምዕመኑ ወደ መስቀል አደባባይ የደመራ በዓልን ለማክበር በሚመጣበት ሰዓት ላይ
باون ساعت لا يفيدري باندي راي هونو مالت عرنقوادي بيجاك اي محال لاي بساموه مدب كوكو بيال لبت السوننا كندقنا عرنقوادي بيجاك اي يبيتا كريستيان والا محال لاي يبيتا كريستيان يورتوروكس توارو بيتا كريستيان عرمو يال لبت كاولتو باندي روش وجي مانن يوم سو አርጎ መምጣት እንደማይችል ወደዛ ወደ ኢቨንቱ ከነገና አንድ አንድ ቦታዎችም እንቅስቃሴ እንደማይቻል መግለጫ ተሰጥቶ ነበር። እንግዲህ ከዚህ ጋር ተያይዞ አሁንኛ እነሂን ስንል እንትን አለ ይያልን አይደለም አልተከለ በሌላ ቦታ አልተከለከለም ይያልን አይደለም ጆሮ ጌጦች ሲወልቁ እንደነበረ የተለያዩ መረጃዎች ሲዟወሩ ተመልክተናል ማህበራዊ ሚዲያ ላይ ማለት ነው። እንግዲህ አሁን ከዚህ ከደመራ ባል ጋር ተያይዞ ነው የዚች ህፃን ልጅን ፎቶ የመጣው። እንግዲህ አንዳንዶች ሼር ሲያደርጉት ምንድነው ይሄ ስለዚህ መንግስት ነው ይሄ መንግስት ይሄ ነው መጨረሻው ምናን የሚሉ አይነት ካፕሽኖች መጨረሻችን እንደዚህ ሆነ ከቤተሰቦቿ አረንጓዴ ቢጫ ቀይ እንደሚመለከቱ ተመልካቾቻችንም በያደረገችው አበሻ ቀሚስ ጥለቱ አረንጓዴ ቢጫ ቀይ ብቻ ነው ያለውና አረንጓዴ ቢጫ ቀይ የሚለውን ብቻ ስለለበሰች ከቤተሰቦቿ ፌደራሎች እንደነጠቋት የሚል አይነት ጽሑፍን ያለው መግለጫ ነበር በስፋት ሲያጋሩ የነበሩት ማለት ነውና ማንተ ምሱን ከዚህ በፊት እንዳየነው እርግጠኛ ነበር سنጣራ የዛሬ 2 አመት 2014 ላይ ጥራ አካባቢ ተጋርቶ አግኝተናል በን ሃሽታግ ኖ ሞር ሙቭመንት በነበረበት ሰዓት ላይ የሚሉ ነበሩ። ከዛ ባለፈ ደግሞ ጥር ማለት ወደ ጥምቀት አካባቢ የነበረ ፎቶ እንደሆነ ማወቅ ይችላል። ነገር ግን በዚህ ብቻ ማብቃት አልፈልግም ነበር ዲፕ ምንድነው ስለዚህ ልጅ ማህበራዊ ሚዲያ ላይ እየተወራ ያለው የሚለው ነው ለማጣራት ጥረት አድርገን ነበርና ያገኘነው መረጃ ምንድነው አንዳንድ መረጃ የሚያሳየ ቤተሰቦቿ ራሱ አረሄ ፎቶ እኮ ያሁን አይደለም የቆየ ነው ብለው የነገሩን ብለው የተናገሩ የፌስቡክ ፖስቶች ነበሩ። የፌደራል ፖሊሶቹን ስታይ ከነሱ ጋር መነሳት ፈልጋ ልጅቷ ከነሱ ጋር እንዳስተቀፈዋትና ፎቶ እንዳነሷት ቤተሰቦቿ እንደዚህ ብለው እንደነገሯቸው የሚናገሩ ፖስቶች ነበሩ። አንዳንዶቹ ደግሞ የጽፃን እኮ ከሁለት ሳምንት በፊት ማለት ነው ከሁለት ሳምንት በፊት ከቤተሰቦቿ ጋር በግብጽ እንደምትገኝ እንደዚህ የሚገልጹ መረጃዎች ሲዟወሩ ነበር። ሁለት ሳምንት ማለት ይሄ ደመራን ባላል ነበር ምናም ማለት ነውና አሁንኛ ይሄ በማወይ ቤተሰቦቿ ምናን የሚለው ሳይሆን እሱ ላይ ሳይሆን መሰረት አድርገን ያወራነው ምስሉ ከዚህ በፊት ተጋርቷል የሚለው የዛሬ 2 አመት ተጋርቶ እንደነበረ እሱን ማረጋገጥ ይችላል። ያ ማለት በአሁን ሰዓት ላይ ካለው ከደመራ ባል ጋር ከእንደገና ይሄ አረንጓዴ ቢጫ ቀይ ምንም የሌለበት ባንዲራ ማያስ ከመከልከሉ ጋር ምንም የሚያገናኘው ነገር እንደሌለ ማረጋገጥ ይችላል ማለት ነው። በሰም ይሄ የቆየ ምስል ነው እንግዲህ የቆየ ምስል አሁን ካለ ኢቨንት ጋር ለማያያዝ የተሞከረበትን ሂደት በሰም መመልከት ይችላል ማለት ነው። ተመልካቾቻችን እየተከታተላችሁ ያላችሁት በአቅቼክና በሀገሬ ቲቪ ትብብር ተዘጋጅቶ የሚቀርብላችሁ ከውሸቱ ባሻገር የተሰኘው ፕሮግራማችን ነው። አብራችሁን ቆዩ። እሺ ሶዩ መስኪ አንቺ ቀደም ያለው መረጃ ነገሪ። እኔ ጋር እንግዲህ አንዳንድ ነገሮች አሉ። እንግዲህ በዚህ ሳምንት በድርጅቶችና በባንኮች ስም የተከፈቱ የነበሩ ሀሰተኛ አካውንቶች ነበሩ። ከዛ መካከል ሳፋሪኮም ኢትዮጵያ አንዱ ነበር። በሳፋሪኮም ኢትዮጵያ የተከፈተው የሀሰተኛ አካውንት 38000 ተከታይ ያለው የቴሌግራም ቻናል ነበር። ይሄ ቻናል ላይ ምንድነው የሚለው መሰረክ ላይክ በማድረግ ለሌሎች ሰዎች በማጋራት 3000 ብር ተሸለማላችሁ ነበር የሚለው መልእክቱ የሚገርም ነገርና ትክክለኛው የሳፋሪኮም አካውንት ደግሞ ቴሌግራም ቻናላቸው ደግሞ 24000 ተከታይ ነው ያለው እንጂ 38000 አይደለም። ይበልጣል ጭራሽ ይበልጣል እንደውም ሀሰተኛው ይበልጣል። ትክክለኛው 24000 ተከታይ ያለው ነው እና እንደዛ አይነት መልእክትን ደግሞ አያስተላልፉም። ይሄንኛው ላይክ እና ለሌሎች በማጋራት 3000 ብር ተሸለማላችሁ ነበር የሚለውና የሳፋሪኮም ኢትዮጵያ ሎጎ ነበረው ፕሮፋይሉ ላይ እንደገና ደግሞ ሳፋሪኮም ኢትዮጵያ ኦፊሻል ይል ነበር ካታችሁ። እና ከዛም በተጨማሪ ደግሞ በአማራ ባንክ ስም የተከፈተ ሌላም እንደዚሁ ሀሰተኛ የቲክቶክ ይሄ ደግሞ ቲክቶክ አካውንት ነው የሚገርመው። ያኛው ቴሌግራም ቻናል ነው ይሄኛው ደግሞ ቲክቶክ አካውንት ነው የሚገርም ነገርና ይሄ አማራ ባንክ የቲክቶክ አካውንት ደግሞ 8000 ፎሎወር አለው 12000 ተከታይ አለው። የሚገርም ነገር ይሄም ደግሞ ምን ይላል ሼርና ኮፒ ሊንክ በማድረግ ላይክ ኮፒ ሊንክ በማድረግ 10000 ብር ተሸለማላችሁ ነበር የሚለውና 10000 ብር ኮፒ ሊንክ በማድረግ 10000 ብር በጣም የሚገርም ነገር ነው። አዎ እና
يهم دمو يا أمارة بنك لوجو عالو بتككل عندنا كتاتشيم دمو أوفشاليل نبرة نا تككل عنا ويا أمارة بنك أكانتين تجمر أمارة بنك تيك توك أكانت يلاو كونفيرم أرجعنا دولاً أرجعت أنا البسرعة كوانو نا يلا تشوف يوتيوب فيسبوك تيليجرام لينكدين نا تويتر نا ويب سايت يلا تشوف إن جيت تيك توك أكانت يلا تشوف أمارة بنك يعني ياوجن علم بلاو أسر شبرت شلة ما يلا تشوف كوبي لينك بمدرك أسر شبرت شلة ما يلا تشوف إيه تينكي تشالنج أو أسهم بالله فوسامنت من ده زاسرتنا برا بابي سيميا بنك تاسطو سالا هذا لا أندينت هون أندينت مين مثلاً كا أمارة بنك كا كدم دارشو أنتي أندينت يا بنك هاتشو لوجو يا بنكون سام كندا جنا كدم دارش كذي كا كونت كاتش ديسكريبشنوس أمارة بنك أوفيشال أبيسينيا بنك أوفيشال لو ميلونا أنتين دارشو كدم يا أبيسينيا بالله فوسامنت مين وران تينكي تشالنجنو إيم تينكي تشالنجنو كدم دارشو أنتي بق كوبي لينك نا لايك سلارغو تينكي يا سرشيبر شلماتو تشون دميونونا بالله فوسامنت أنتين كذي أبيسينيا بنك غارتا يزوي نبرون سكام አለርት ካወራን በኋላ መጨረሻ ላይ ምንድን ነበር ያደረግነው እንደዚህ አይነት የማጭበርበሪያ መንገዶች ሲኖሩ ፖስቶቹን ሰዎች ሲመለከቱ ምንድነው ማረግ ያለባቸው እንዲጠረጥሩ ማለት ነው ምንድነው ማረግ ያለባቸው የሚለውን አውርተን ነበር አንቺም ቅድም ስትያን ነበር ላይክ ስላረኩ ብቻ 10000 ምናምን ነገር ስትይ እና እንደዚህ አንዳንዶቹ ስካም ሲሆኑ እንድትጓጉኝ ነው የሚያደርጉሽ لايك سلارو كوبي لينك سلارو كوب تاس شيء أجونا لو لا قادرينش من المكو كانشي من المي كوتر نعيا عند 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 بتشان عندي كأنا كشمال يعني غير هو نماه نا إن زين نقدر وشم يفترار إن ثمن كاب تشان بالفو سام من تم ثنا غير نبر من مارا كندا لا باتشوا زين زين نقدر سيم ملكاتو لما تنتك من مارا كندا باتشي ميلون ثنا غير نبرنا بس سام دمو سافاريكم نا أمارة بنك مارس نا كده من دارشو النزية أمارة بنك لا يالو تنتونش مارس نو يا سوشيال ميديا أكاونتوش النسون أنت لا يمانية تشارو تعمل كاوتشاتن أوفيشال ويب سايت على جاب أي تشكون عندنا كسر جرجيلا عندنا برمو كلا ياس كم تارو النزية أي كان على ال تيليجرام تيك توك يوتيوب أنت ناس كم تاو كده تها سوني دو كليك سيارجو ودا أوفيشال تيليجرام تويتر تيك توكم كلا تشو مي كافتو مارس نو نا ودا انتن شفتي مارك انتن علو اماراتش يسيتشال مالنونا كازي يفيتم كزمن بنك غا سرتن نبر كازي كا تيليجرام غار تايزو بنسو سم 4 5 مجراشين نسو عند تيليجرام بلاتفورم لاي بتشا مالتنونا اسون لما طرات كونتاكت ارغناچو نبر بنانت سم تيليجرام تكلنا منان بلا جراش يلنم نايلون لك امارا بنك كونفيرم اندارغن يلم كاولون بوالا انيام سرتن نبر اليرت بنسو اسم يميسراچوت انزي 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 حساتانيا ناتشو بلا كذا اي ثينك كولت كان اي ثينك كسوس كان بوالا اوفيشال تيليجرام اكاونت اوتتوال الناس ايهينو كزي بوالا تيليجرام اكاونتاچننا بانكوچيم ريل استيتوچيم تللق درجيتوچيم انزي هبرتاسبو تطاينتاچو مياگلگلوتو هبرتاسبو اسكامونو درس በነሱ ስም የሚሰራጩ እንደዚህ አይነት አስተኛ እንትም ሲሆኑ ወይ ማውጣትና ይሄኛው ነው ተከለኛችን ማለት አለበዛ ደግሞ እነዚህ የለንም ብለው ለክኛ ጠይቀን እንደ እንዳረጋግጥ ነው መናገር አለባቸው ብለን እናስባለን። አሁን ደግሞ ከሀገር ውጪ ወዳገኘነው መረጃ እንለፍ። የዩክሬን ፕሬዝዳንት ዘለንስኪ ሚስት 1.1 ሚሊዮን ዶላር በማውጣት ጌጣጌጥ ገዛች የሚል ወሬ አለ። እስኪ ስለሱ አንድ ነገር በለን። አዎ አንቻውን ያልሹ መረጃ እንደዚህ ኢንስታግራም ላይ ትዊተር ላይ በስፋት ሲጋራ ነበር። ነገር ግን እንደዚህ ኒውስ ዊክ የተባሉ የሚዲያ ተቋማቶች አሉ። እነሱ ናቸው ይሄን መረጃ ያጣሩትና ምንድነው መሰለሽ የሆነው እነዚህ የኢንስታግራም ትዊተሮቹ አካውንቶች የሚያወሩት ምንድነው የፕሬዝዳንት የዩክሬን ፕሬዝዳንት ዜለንስኪ ባለቤት ወደ ኒውዮርክ ከሄደች በኋላ የካርቲየር የሚባል የውድ ውድ ጌጣጌጥ የመሸጫ ሱቅ አለና ከዛ ወደ 1.1 ሚሊዮን ዶላር የሚያወጣ ጌጣጌጦችን ገዝታ እንደገዛች ነው እንግዲህ የተነገረው ማለት ነውና ኢንስታግራም ላይ ሪሲቶቹ ላይ ሲወጡ ነበር የገዛችበት ሪሲት እየተባለና እነዚህ ኒውስ ዊክ የሚባሉት የሚዲያ ተቋማቶች ግን አጣርተውታል ውሸት ነው ብለዋልና ለምን ውሸት እንዳሉ እንመለከታለን ግን ከዛ በፊት ይሄ የዋርና ፕሮፓጋንዳ የጦርነትና ፕሮፓጋንዳ የተለመደ ነው ለምሳሌ በዚህ በዶንባስ ግዛት ላይ
በተፈጠረው በዛች ግዛት በተፈጠረው ነገር ምክንያት በዩክሬንና በራሽያ መካከል ጦርነት እንደተከሰተ እናስተውላለንና አሁንም ድረስ አለ ያ ጦርነት ቀጥሏል። ከዛ በኋላ በሁለቱም ወገኖች ፕሮፓጋንዳ ወሬዎች ሐሰተኛ ዜናዎች ይወራሉ። ጦርነት ሲኖር ወሬ ይኖራል ሐሰተኛ ወሬ። እሱ ሐሰተኛ ወሬውን ተያይዞም ደግሞ ፕሮፓጋንዳ ይወራል። እንደውም ጦር ከፈተው ወሬ የፈተውን ይባላል። እንደዚህ ሀገራዊ ቢሂል አለና ምንድነው በጦርነት ምናምን እንትን ባቲም በወሬ በሼር በመታረጋቸው ሐሰተኛ መረጃዎች ምናምን እንደዚህ ነገሮች እንትል ጦርነቱን የማሸነፍ ድልሽ ከፍ ሊል ይችላል። ባታሸነፊም ባላንስ ታረጋለሽ እዛ ሳይድ ያለው ነገርና ከዚህ ከሩሲያና ከዩክሬን ጋር ተያይዞ ነበሩ ሐሰተኛ መረጃዎች በዛም በሩሲያም ሳይድ በዩክሬንም ሳይድ ጀነሬት ይደረጉ ነበርና እነሱ የሚሰራጩት መረጃዎች ውጭ ሀገር ያሉ የፋክት ቼኪንግ ኦርጋናይዜሽኖች እየተከታተሉ ይሄ ውሸት ነው ይሄ ሐሰት ነው ምናምን ይሉ ነበርና ከሱ ጋር ተያይዞ ነውና እኛም ምንድነው ያሰምነው ይሄን سنመለከት ይሄ በዩክሬኑ ፕሬዝዳንት ዜሌንስኪ ስም ባለቤቱ 1.1 ሚሊዮን ዶላር የሚያወጣ ጌጣጌጥ ገዛች ተብሎ የወጣው መረጃ ከዚህ አንድ የፕሮፓጋንዳ ዊፐል ሊሆን ይችላል ብለን ያሰብነው ማለት ነው። እንትን ለማድረግ የወጣ መረጃ ነው ለነ ያሰብነውና ይሄ የሷ ገዛችበት የተባለው ሱቅ ካርቲየር የተባለው ሱቅ የፈረንሳይ ነው ባለቤትነቱና በጣም ውድ ውድ ነው ቅንጥ የሆኑ ነገሮች ነው የሚሸጡበት። ይሄ ልጅ በጣም ሀብታም ከመሆኑ የተነሳ ሀብቱ ወደ 12.2 ቢሊዮን ዶላር አካባቢ አመታዊ ገቢ ደግሞ ከ6 ቢሊዮን ዶላር በላይ አመታዊ ገቢ እንዳለው ነው እንግዲህ መረጃዎች የሚያሳዩትና ከእንደገና በተጨማሪ ከ125 ኒውዮርክን ጨምሮ 125 ሀገሮች በላይ ከ125 ሀገሮች በላይ ወደ 200 ሱቆች እንዳሉት ነው እንግዲህ መረጃውና በጣም ትልቅ ነው። ልቅድም ዳኩሽ ቅንጡ ነው ነገስታቶች ነው የሚገዙበት እቃዎችም አሉ ጌጣጌጦች ያው የቀደም የመቤት ነች እሷም እንግዲህ የቀደም የንጉስ ሚስት ነች ማለት ነውና እሷም ከዛ እንደገዛች ነው እንግዲህ ክሌም የተደረገው። እና የተመለከተው አንድ አንድ መረጃዎች ምንድነው የዚህ የዩክሬኑ ፕሬዝዳንት የተባበሩት መንግስታት ስብሰባ ነበርና የተባበሩት መንግስታት ስብሰባ የሚካሄደው ደግሞ ኒውዮርክ እንደሆነ እናቃለን። ይሄ ካርቲየርም የተባለው ሱቅ ደግሞ መሸጫ እዛው ኒውዮርክ ነው ያለው ማለት ነውና ወደዛ ሄዶ ነበር ዩክሬኑ ፕሬዝዳንት። ያው ሲሄድ ያው ባለቤቱን ይዟት ይሄዳል ያለው እዛ ከሄደ በኋላ ነው እንግዲህ ሷ ገዛች የተባለው። ነገር ግን ሴፕቴምበር 19 ቀን ላይ ኒውዮርክ ነበሩ ዜሌንስኪ። በኋላ ላይ ግን ከሁለት ቀን በኋላ ሴፕቴምበር 22 ወደ እንትን ሄደው ነበር ወደ ካናዳ ዩኤስ ነበሩ። ከዛ በ19 ዩኤስ ነበሩ በ22 ካናዳ እንደሄዱ ነው ያገኘነው መረጃ የሚያሳየን። ነገር ግን እነዚህ ኒውስ ዊክ የተባሉት የሚዲያ ተቋማቶች ሲያጣሩ ያዩት ነገር ምንድነው የዜሌንስኪ ባለቤት ገዛችበት የተባለው ደረሰኝ ሪሲቶች ምናምን ሲወጡ ምንድነው የሚለው ሴፕቴምበር 22 ነው ሪሲቶቹ የሚሉት ሴፕቴምበር 22 ማለት ነው። ነገር ግን ሴፕቴምበር 22 እነሱ የት ናቸው ካናዳ በ19 ኒውዮርክ ነበሩ በ22 ካናዳ። ይሄ ካርቲየር የተባለው ሱቅ ደግሞ ያለው የት ነው ኒውዮርክ ነው። እንግዲህ ካናዳም ሊኖር ይችላል ግን እነዚህ ክሌም ሲደረጉ ኒውዮርክ ያለው ካርቲየር ሱቅ እንደሆነ ነው እንግዲህ መረጃዎች የሚያወሩትና ከዚህ በኋላ ኒውስዊክ የተሰኘው የዜና ተቋም ይሄንን መረጃ ሲያጣራ ቅድም እንዳልኩሽ መስከረም 22 ወይም ሴፕቴምበር 22 ላይ እንደሄዱ ካናዳ እንደነበሩ እንጂ ኒውዮርክ እንዳልነበሩና እነዚህ ገዛች ተብሎ ሲወጡ የነበሩት ሪሲቶች ሴፕቴምበር 22 ላይ እንትን የወጡ ሪሲቶች እንደሆነ ነው የሚያሳዩና በእነዚህ ምክንያቶች አማካኝነት የተሳሳተ ወይም ሐሰተኛ ነው ብለዋል ኒውስ ዊክ የተሰኘው የሚዲያ ተቋም ማለት ነውና በሳምንትም ከሀገር ውጪ የተሰራጩ ሐሰተኛ መረጃዎችን ከምንዳስበት ፕሮግራማችን ላይ ይዘንላችሁ የቀረብነው ይሄ ነበር ማለት ነው። እንግዲህ ተመልካቾቻችን እንደዚህ ያለ ወደ ማገባደጃ ፕሮግራማችን ደረስን። በስተመጨረሻ የምናነሳላችሁ እንደ ሁሌው ሐሰተኛ መረጃ ለመለየት የሚረዱን ክህሎቶች እምንነግራችሁ ይሆናል። ኪሩቤል እስቲ ምን ትለናለህ? በሳምንት እንግዲህ እንደ ሁልጊዜው ክህሎታችን ይጨምራሉ ብለን ያሰብናቸውን መረጃዎች ይዘን እንቀርባለን። በሳምንት ምንድነው ያሰብንላችሁ ለተመልካቾቻችን ሐሰተኛ ቪዲዮዎችን ለምሳሌ የሆኑ ቪዲዮዎችን ሲመለከቱ ምንድነው ማስተዋል ያለባቸው ለመጠራጠር ማለት ነው። ያ ነገር እኮ ሐሰት ላይሆን ይችላል ነገር ግን ስትመለከቺ ይሄ ሐሰት የመሆኑ ድል ከፍተኛ ነው ብለሽ እንድትይ የሚያረጉሽን አንዳንድ ነገሮች ነው የምንመለከተው። የመጀመሪያው በፎቶ ወይም በቪዲዮ ላይ ያሉ የጂኦግራፊካል የመሬት አቀማመጦች ሊሆኑ ይችላሉ እነሱን ተመልክተሽ
ይሄ ነገር ነው አይደለም። ለምሳሌ የህንጻ የአርክቴክቸራል ቪው የምንላቸው ሊሆን ይችላሉ። ለምሳሌ አዲስ አበባ የዛሬ 9 እና 10 አመት የነበረችው አዲስ አበባ አይደለች አይደል? አይደለም 9 እና 10 አመት የዛሬ 2 አመት በፊት የነበረችው አዲስ አበባ አሁን አትመስል። የተለያዩ መንገዶች ተሰርተዋል፣ ህንጻዎች ተሰርተዋል፣ ፓርኮችም ተሰርተዋል አይደል? እና እሱንም ማየት ይኖርብናል፣ ማገናዘብ ይኖርብናል ማለት ነው። እና አሁን ያለው እንደዛ ነው ወይ? አሁን ያለው የመሬት አቀማመጥ እንደዛ ነው ወይ? አሁን ያሉት ህንጻዎች እነዚህ ናቸው ወይ? አዳዲስ ህንጻዎች ተሰርተዋል ወይስ ምንድን ነው የሚለው? በአጠቃላይ በቪዲዮም በፎቶ ላይ የምንመለከታቸው የመሬት አቀማመጥ የህንጻ አቀማመጦች እነሱን ማስተዋል ይኖርብናል ማለት ነው። ያንን አንድ ስንጠረጥር ወይም ማስተዋል ስንጀምር አንድ ስቴፕ እንሄዳለን ማለት ነው። ይህ ቪዲዮ ወይም ምስል ትክክል ነው ወይስ የተሳሳተ ነው ለማለት ማለት ነው። ሁለተኛው የመኪና ታርጋዎች፣ ለምሳሌ ከዚህ በፊትም እኛ የሰራናቸው አሉ። የሆነ ቪዲዮ ሼር ይደረግና እንደዚህ በዚህ አካባቢ እንደዚህ ተፈጠረ ብሎ ልክ ስንመለከተው የመኪናውን ታርጋ የተለየ ሆኖ እናገኘዋለን። እና እኛ ሀገር ሀፕ እንዳደረገ ነው እነዛ ቪዲዮዎች የሚወጡት። ይሄ ታርጌ የኛ ሀገር ነው ወደሚለው ሜድ ይኖርብሻል። ለምሳሌ ወርልድ ላይሰንስ ፕሌት ዶት ኮም የሚባል አለ። ይሄ እዚህ ድረገጽ ላይ ገብተሽ ስትመለከች፣ ለምሳሌ የኢትዮጵያ የምትመለከች ከንጉሱ መጨረሻ ጀምሮ ከደርግ እስከ ኢህአዴግ አሁን እስካለው ድረስ ያሉ የታርጋ ለውጦች የአዲስ አበባ ብቻ ሳይሆን የክፍለ ሀገር ታርጋዎች፣ የባጃጆችን ታርጋ ሁሉ ምን እንደሚመስሉ በግልጽ አለ። ሶ የኢትዮጵያ ብቻ ላይሆን ይችላል፣ የኬንያም፣ የሁሉም ሀገር በአልፋቤት እየገባሽ ማየት ትችያለሽ። በቪዲዮ ላይም በምስል ላይም የምትመለከቻቸውን የመኪና ታርጋዎች እነሱ ማስተዋል በራሱ እንትን ሊያደርግሽ ይችላል ማለት ነው። ከመሳሳት አንድ ነገር ሊቆጥብሽ ወይም ሊያግድሽ ይችላል ማለት ነው። ሌላኛው ልክ ከዚህ ስለ መኪና ታርጋ ካነሳን አይቀር የሚነዱበት ሳይድ መንገድ፣ ለምሳሌ እኛ ሀገር መሪ ሹፌሩ የሚቀመጠው በግራ በኩል ነው አይደል? በስተግራ ነው። ነገር ግን ወደ አሜሪካ፣ ወደ ለንደን፣ ወደ አውሮፓ አካባቢ ኬሽ በስተቀኝ ነው የሚቀመጠው ማለት ነው። እና ልክ መሪው ሲቀያየርም የሚነዳበት አቅጣጫ ይቀያየራል። ስለዚህ እሱም ማስተዋል ይኖርብናል። ከዚህ ጋር የተያዘ እኛ ብዙ የሰራ ናቸው አሉ። እና እነዚህ የምንነግራቸው ክህሎቶች እንደ ቀልድ ባይመለከቷቸው ይጠቅማቸዋል። ማስተዋል ሲጀምሩ አንድ ስቴፕ ወደፊት የሚሄዱበት ሁኔታ ይሆናል ማለት ነው። ሌላኛው እንትን ናቸው ባንዲራዎች። ለምሳሌ አዲስ አበባ የሆነ አካባቢ እየተበጠበጠ ተብሎ ወይ የደቡብ ሱዳን ባንዲራ ልትመለከት ትችላለች፣ ወይ የአሜሪካ ሀገር ባንዲራ ልትመለከት ትችላለች። እና እነሱ መጠራጠር ይሆንሻል። ይህ ባንዲራ ኢትዮጵያ ውስጥ አይደል እንደሚለው ይህ ባንዲራ ምን ይሰራል ብለሽ እንድጠይቂ ይሆንሻል ማለት ነው። ስለዚህ ባንዲራዎችን ማስተዋል፣ ከነገና ጽሁፎች፣ ቋንቋዎች ከዚህ በፊት እኛም የሰራ ነው አለ። ለምሳሌ በትግራይ ክልል አመጾች እንደተቀሰቀሱ የሚናገሩ ፖስቶች ይኖራሉ። እና ስንመለከተው ለምሳሌ እንዲህ ቋንቋዎችን ከማየት አንጻር አንድ እኛ ከዚህ በፊት የሰራ ነው አንድ የፌስቡክ ፖስት ነበር። ምንድን ነው መሰለሽ የሚለው ፖስቱ በትግራይ ክልል አመፅ እንደተቀሰቀሰ እና የትግራይ ህዝብ አብይ አህመድ ይምራን እያለ ነው ብሎ ነበር ሼር ያደረገው። እና የዚህ የምስሎችን ማጣሪያ መንገድ ስንጠቀም ማግኘት አልቻልም ነበር። ነገር ግን በምስሉ ላይ ያሉ ጽሁፎች ስንመለከት አንድ የሞባይል ሱቅ እና በትግርኛ ቋንቋ የተጻፈ የሞባይል ሱቅ አገኘን ማለት ነው። ተመለከት እና ምንድነው የሚሆን ያው አዲስ አበባ ውስጥ ፕሮባብሊ አይሆንም፣ አማራ ደቡብ ክልል አይሆንም፣ ትግራይ ክልል የመሆን እድሉ ከፍተኛ ነው ማለት ነው። ስለዚህ እንትናችን ያቀለለልን ሌላ መንገድ ከመሄዳችን በፊት ምንድነው የተነገረው ቋንቋ፣ ምንድነው ያሉ ጽሁፎች ወደሚለው መንገድ ስንገባ ብዙ ነገር ያቀልልሻል ማለት ነው። ከዚያ ያንን ቪዲዮ ያንን ምስል ስናጠራ ምንድን የሆነው ገና ጦርነቱ ከመቀስቀሱ በፊት በተለያዩ ዩኒቨርሲቲ አካባቢዎች ግጭት በነበረበት ሰዓት ላይ በመቀሌ ነዋሪዎች በትግራይ ልጆቻችን ይመለሱ ብለው ጥያቄ ያቀረቡ በሰላማዊ ሰልፍ እንደሆነ ማወቅ ይችላል። እና ይህን ያነሳውበት ምክንያት ምንድን ነው? ጽሁፎችን ስንመለከት አንድ መንገድ ይሆናል መጠራጠር። ይሄ እኛ ሀገር ሎካል ኮንቴክስት ነው፣ ግን የሌላ ሀገር አምጥተው እኛ ሀገር ቢያደርጉ ጽሁፎችን ስንመለከት ምልክቶችን ስንመለከት እውነት የመሆን እድሉ ትንሽ እንደሆነ እና ሀሰተኛ የመሆን እድሉ ከፍ ያደርጓል እና አንድ ስቴፕ እንድንጠራጠር ይረዳናል ማለት ነው። እና እንግዲህ የነገርናቸው በዚህ ቪዲዮችንም ምስሎችንም ሲመለከቱ ማስተዋል ያለባቸው ነገሮች እነዚህ ናቸው ብለን ነው እንግዲህ በዚህ ሳምንት ይዘንላቸው የቀረብነው። ይጠቀሙበታል ብለን ተስፋ እናደርጋለን።
አው እንግዲህ ክሩቤል በጣም ጥሩ ጊዜን ያሳለፍነው በጣም ጥሩ ጥሩ ነገሮችን ስናነሳ ቆይተናል። ተመልካቾቻችን ብዙ እንደተማሩበት ብዙ እንዳገኙበት እናስባለን። እንግዲህ ተመልካቾቻችን ስትመለከቱ የነበረው ሀቅቼ ከሀገሪ ቲቪ ጋር በመተባበር የሚያዘጋጀው ዘወትር ማክሰኞ ምሽት የሚተላለፈው ከውሸቱ ባሻገር የተሰኘው ፕሮግራማችን ነው። ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን። እስከ ሳምንት መልካም ሳምንት።